አንቺ ሴትዮ አምሻል እንዴ? አሎ ባሚሊክ ምን አለ ወዋ ወዋ ማንንም መቆረጥ ላይ ልንገባ ሰውየው እንትን ገናዥ ናቸው እየገነዙ ያለ የሆነ ቀን የደረሳቸው በጣም ትልቅ እንትን ያለው ሰውዬ ደረሳቸው ከዛ እንደን ማብራን ብለው ቆረጡት ቤታቸው ለሚስታቸው ይዘውላት ሄዱና ከዛ ዛሬ ምን እንዳገኘው ምናም ብለው ቁጭ አረጉላት ከዛ ወይ ከበይ ሞታል አንያ ኩቻ ነኝ አዋዋነ ማንንም አልሰማም የሆነው ከሌለ የለም የፊቱ ባገር በእናት በሚስት አንገራገርም አዋዋነ ማንንም አልሰማም አንቺ ሴትዮ አምሻል እንዴ? አረ ብዙ አመኝም ደህና ነኝ ጸበል እየጠጣሁበት ነው። ለምን ጥይት አትጠጭም? ይሻላል? አይ ጸበል ይሻለኛል። አሎ! በሚሊሊክ ምን አለ በሚሊሊክ? አባቴ አባቴ ሚሊሊክ አባቴ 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 ሚሊሊክ አባቴ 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 ሚሊሊክ አባቴ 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 ሚሊሊክ ለምን እንደዚህ እየሮጥኩ እንደሆነ አልገባችሁ? ቆይላ አስረዳለሁ። ታቃለ እንዴት እንደምወድሃ? ኒኮ እንዴት እንደምወድሽ አንቺ አልገባሽ? አንተ ያለኝ ፍቅር እኮ እንዴት ላስረዳ? በቃ ስማ ኒኮ ምግብ አለ ሌላ ሴት ሌላ ሴት በቃ ማየት አከበደ በቃ ሴት ሳይ በቃ ባላየ ነው ማለት አሎ ሙደ ተጣው ኮላ አንቺ ያለኝ ፍቅር አልገባሽ? ሄሎ የኔ ፍቅር ሄሎ ሄሎ ቢብ አረ ሄሎ ሄሎ ፍቅር አጫጫቀም ስት አለች ሄሎ አረ ሄሎ እሰማም ዲኒ ፍቅር ናፍቀኝ እኮ ነው ያንተ ምን ነው እዚህ ጋር ምሽ ነው ምን ነው እንዴ ለፈንዳ እንዴ ታዲያ በተወደደ እኮ ነው እኮ የመብራት ኃይል ግንብ እኮ ነው እና ይሆነ አረ በእናትህ አሁን የመጣው ደግሞ ዘነበ ብሎ እንዳያጠፉ አባቴ ማረው አስንቴ መሪውን ቀየሩልህ እንዴ? አረ እባክህ የበፊቱን ነው በይዶ ይመልሱ። የበፊቱን መሪ ባይነካ አቆት ይሻል ነበር ጭራሽ ባሰበት። አሎ! በሚሊሊክ ምን አለ በሚሊሊክ? አባቴ አባቴ ሚሊሊክ አባቴ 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 ሚሊሊክ አባቴ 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 ሚሊሊክ አባቴ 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 ሚሊሊክ ታብታብ ያረጋችሁ አንድ አበባ አምስት አስር ጊዜ ኮፒ ሊንክ ያረጋችሁ ክበርልኝ ቶፕ ጊፍተሮቻችን ያዝያዝ ነጃኒ ታይታ ናሪስ ኢንተርቴይመንት ያዝያዝ ያረጋችሁ እነ ሚኪ ዱባይ ያዝያዝ ያርጓችሁ እነ ሰሜን ያዝያዝ ያረጋችሁ እንዴ ክቡር ፍርድ ቤት እዚህ ሴትዮ ግን ጎልድ ዲገርነት እንዴት ነው የማይታየው? እና አባ ነው ያልከው ጎልድ ዲገር ምን አባ ኖሮ ነው ጎልድ ዲገር መሆንብ ደግሞ ምን አለ ደሃ እኮ ነው ሲያስጠላ ማለት አረ ተይ ተይ አንቺ ያኔ ባሳለፍናቸው የፍቅር ጊዜያቶች ተይ እንዴ ያኔ ዛፍ ስር ተቀምጠ ምንድን ነበር ያልሽኝ የኔ ጃክ ነህ ጃኪ ጂ ምናምን እያልሽኝ አልነበረ እማ ጃክ ብዬ የነበረው የታይታኒኩን ነበር አንተ እኮ ጃኪ ቻንን እኮ ነው የሆንክብኝ ስትወጣ ስገባ መቀጥቀጥ ነው ሌላ የምታውቀው ነገር የለም እና በቃ ወሰንሽ በቃ ንብረት ሄጅ ትካፈኝ ወሰንሽ አዎ በደንብ አድርጌ ነው ወሰንኩት በቃ ወሰንሽ አዎ በደንብ አድርጌ ነው ወሰንኩት የተከበረው ፍርድ ቤት በቃ በገዛ ፍቃዴ ለመካፈል ዝግጁ ነኝ ችግር የለውም። እሺ ፍርድ ቤቱ የሁለቱም ፍቃደኝነት አግኝቶ ያላቸውን ንብረት እንዲካፈሉ ብይን ሰጥቷል። በዚህም መሰረት አንድ 14 ኢንች ነፍሰ ጡሯ ቴሌቪዥን ግምቱ 280 ብር፣ አንድ ሜትር ካያ 3 ቦታ አይጤ ወረበረው ፍራሽ ግምቱ 150 ብር እና አንድ ደግሞ አንድ ጆሮ የተገነጠለ ድስት እና አንድ ደግሞ ማያዣ የሌለው መጥበሻ በአጠቃላይ ግምቱ 180 ብር፣ መጨረሻም ቦሌ አካባቢ የሚገኝ ግምቱ 70 ሚሊዮን ብር የሚጠጋ ቤት ውስጥ ለ15 ወር የኖሩ ሲሆን ነገር ግን የ13 ወር የቤት ኪራይ ባለመክፈላቸው ምክንያት ብር 650 ሺህ ብር ለሁለት ተካፍላችሁ እንድትከፍሉ ፍርድ ቤት ወስኗል። መዝገቡ ተዘግቷል፣ ወደ መዝገብ ቤት ይመለስ። አንድ ሰው ይግባኝ ብሎ ወደዚህ ፍርድ ቤት ተመልሶ ቢመጣ ውርድ ከራስ። አንተ እንዴ ምን ማለት ነው እንዴ? ቤት የራሴ ቤት ነው ብለኛል ነበር እንዴ? ምን ማለት ነው እንዴ? ያው ብዬሽ ነበር። ምን ያኔ ያከራይን ሰውዬ ማለት ነው፣ ልክ ሲያከራይን ቤቱን እንደ ራስ ቤት አድርገው ምናምን ቤቴን አደራ ምናምን ሲለኝ እሺ አልኩት። እኔ ደግሞ ለቃል ያለኝን ቦታ ታውቂያለሽ፣ በቃ ቃል ገባሁለት እንደዛ ብዬ። ውዴ ምንድን ነው የምታወራው እንዴ? ና የት ነው የምትሄደው ስትጀምር? እኔ እናንተ የምንፋት አይነት ሰዎች አይደለንም ሲጀመር። አየር ብክለቱ ዛሬ ይፈወሳል። አሜን። ምን ይሁን ይፈወስ? አይ አሁን እስቲ እጅን ዘርጋ ወደ ደቡብ አፍሪካ።
ايكو وده ولا يتانو نو ولا اللي زرقا يشي وده اللي زرقا وده دو افريكا ايه عدي زابا يمسلال اللي وده زي وده نايان ساجين واو ها اولا غنشالو اولا غنشالو اولا غنشالو هند سو تو آمين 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 هلا وي ودي من ايه بيرو جيليش نباتا عمس ديك عسيجي اون اون يجي متو تاكي اللي لسيت اللي جال لنين كبر متو بك اون اونو متيني ودي واندمي لسيت اللي جال لنين كبر نيالكو او منو انا ما يي واندنات اندي انت اركس من لا مالا فلقانو دي قدم ما يك اغزالي ستله دكموني الباكش تبله تمنعجك هاون راسه لغزا هيدا اهون بسلك لبطبطلش لبرهرلش من لونلش لسيت لجالين كبر تلاله تنش كلاش على رغم ما يوندنا انا تي بطبط انا تا ابيل يستشر ابينيزر ابينيزر الله انت بتطلم مدي بيزا بريزنت بروك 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 يلم አብሰንት ላረጉ ነው ብሩክ አቤት ምንድነው ቆይ ወንዶች አቤት አቤት አትሉ እንዴ ክርስቲያን yes ዳግም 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 ይለም አረ ኢየሩስ አቤት ፍሮል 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 አልመጣም ሻሚዙን ሻሚዙን አውልቂው በቃ አረ በቃ አንቺ ጀለስሽ አይደል እንዴ አረ ባ ወንድ ወንድሜን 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 ጉዶንን ወንድሜን ጉዶንን አጣ ነው አጣኑ አትጊ እንደፈ በይኸው አበደልሽ ውጭ ላይ ይወልሽ አልጋችሁ ነው ጥቶ ያነጠፈ ነው እኔ ምን እንደሆነ አላቀም ብቻ ያኔ አላቀልሽም ፈቀር ፈቀር የኔው ልጄ ምን ሆነ ምን ሆነ ልጁማ ምን ሆነ ልጁ ነገር አታስብ ልጁ አይደለም የከበደ ነው እና ያንተ ነገር ነው የከበደው እና ልጁ ምንም ካልሆነ ምን ምንድን ነው የሚያስጨውሽ ምን ሆነችሁ ነው አትጩ አትጩ ቢንደሙ መጥረቢያ ፊት አልጋው ለምንድን ነው ወጣው ትጫለሽ እንዴ ማታ ምትትኝ ነበር ሁሌ መኝታ ቤት ፍቅር መስራት አስጠላም ያላልሽ ምን እኔ ለዛ ነው ዛፉ ስልኩኝ አንጥፍኩኝ ነው አልኩኝ ነው ትቼው እንዴ አና ካደኝ እንደዛ ብለን አረ እንደዛው ዛፍ ስር የረጋ መብረቅ እንደወርዶ ይሆን ነገር አናት ሊፈርጥሩ እንዴ ነው ምን አርጌ ነው ይሄ ምንድን ነው ለበስከው ማን ነው ይማ የነጮስ ጊታ እ ነው እንዴ አይ ስማ እኮ እኛ ዛሬ አዲስ ዱላ ተሰጥቶ ሊሞክሪብ ብየ ነው በቃ ቶ አረ እንግሊዝኛ አስተማሪ በታሽ እንግሊዝኛ አስተማሪ በቃ በኋላሽ በኋላ ማን በኋላ ጉድ ሞርኒንግ ተማሪዎች ጉድ ሞርኒንግ ጉድ ናይት your favorite teacher english for ethiopia i am here we are here we die together we blow together ትርጉም ለዚህ አደረሰን እግዚአብሔር ይመስገን mother fathers we are back ማ ኒጋ ተመለሰናል አታ ቀማላ ውሻ አዳምጥኛው the milk in the sky but no bird ترجم لا مالاي بسماي واتتوان مالاي زبل صفات ات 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 كمالا my mouth cut for you ترجم افيكورت يبللك يا كترال water is powerful but never give up ترجم يفسسوها اي تافس معناتنا با نكتلال love is blind each other together ترجم
فكر يا شنف على مالتنا Please delete me ترقوم وراجع على مالتنا تقبتنا عارتي عارتي شا ترقوم وشوك منشي ناتشو ترقوم من بواسينا ويس بسلاشي من دنو تاماري عمي اني من لارقة اني من جمبل كمالا قادم شيت بوشيت يالتات ابدا لج يدست التابي قور قور رفيت تونش عراس عينة بدر فيتو انكول التعام دنقاي راس كربش راس تونش عراس قادم شيت بوشيت ودا تمارا ودا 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 لما ننجو هلا شنو دا شوالو واكاندا فوري برج ارسنال